أجندة أسر يتبقى يزب مبات أباكي تقوام وانا مبات أباكي لمشوم يجو أقرابي كوميتي مسيّمنو بزي مسارت يجو أقرابي كوميتي عبالات يوساني حساب اندمي كتلو أقربالو يتكبراتشو يمكري تابالات يتبقى يزب مبات أباكي تقوام وانا مبات أباكي لمشوم يجو أقرابي كوميتي لمقاقم يقرب يوساني حساب يتبقى يزب مبات أباكي تقوام يسراك زياجون باتنا كاكوت وانا مبات أباكي متك لمشوم يجو أقرابي كوميتي مسيّم ياللبت بمهونو مسيّم ياللبت بمهونو بيت بحزب طبقة تقام ما قاقا ما واج كتر أسران أربعة ولد هزبار ولش أسران دانكس أسر سبات نسان كزان دمسرت يتقام من بات باقي وش بمكربيتو كأربعة ويمشوموت مكربيتو بمية قاقمو إيش أقربي بمهونو بواجو أنكس أسر سمن نسان كزان دنا بيت بحزب طبقة تقام ما قاقا ما واج كتر أسران أربعة ولد ولش أسران دن لما ششل بوت واج كتر أسر سوست زيرو سبات هزبار ولش أسر سوست أنكس ሁለት ንዑስ አንቀጽ 11 መሰረት የእጩ አቅራቢ ኮሚቴ አባላት ጥንቅር የዘረዘረ ሲሆን ከአባላቱ ውስጥም አምስት ከምክር ቤቱ አባላትና ሁለት ከምክር ቤቱ አባላት መቀመጫ ካላቸው የፖለቲካ ፓርቲዎች እንዲመረጡ የሚደነግግ በመሆኑ በምክር ቤቱ በሶስተኛ ዓመት የሥራ ዘመኑ በ17ኛው መደበኛ ስብሰባ መጋቢት 5 ቀን በተጓደሉ እንባ ጠባቂ ዋና አመራሮች ለመሾም የተቋቋሙት እጩ አቅራቢ ኮሚቴ አባላት አንደኛ ከህዝብ ተወካዮች ምክር ቤት አባላት መካከል የተከበሩ አቶ እውነቱ አለነ፣ ሁለተኛ የተከበሩ አቶ ይሳቦሩ፣ ሶስተኛ የተከበሩ ወይዘሮ ዛህራ ቢፍቱ፣ አራተኛ የተከበሩ አቶ አደም ከድር አደም፣ አምስተኛ የተከበሩ አቶ አኒሳ ሚልኮ ሲሆኑና እንዲሁም ከተፎካካሪ ፓርቲዎች የተከበሩ አቶ ባርጤማ ፈቃዱ እና ሁለተኛ የተከበሩ አቶ ብርሃኑ ጎበና ካላቸው ልምድ አንጻር የዋና እንባ ጠባቂ እጩ አቅራቢ ኮሚቴ አባላትንም ሆነው እንዲሰየሙ የውሳኔ ሀሳብ ቀርቧል። ባለፈው እነዚህ አባላት ምክትሎቹ እንዲሾሙ እዚህ ወስነን ነበር እና ደግሞ ክረምቱ ስለመጣ ያኛውም ሳያልቅ ይሄኛው ደግሞ ጊዜው ተርሙ አልቆ የዋናው እንባ ጠባቂም ስለሆነ አንድ ላይ አጠቃለው እንዲሰሩ ነው ለማለት ነው። የምክትሎቹንም አሁን ደግሞ የዋናውን ጨምሮ እንዲሰሩ ለማድረግ ነው። ስለሆነም የተከበረው ምክር ቤት በምክር ቤቱ አሰራርና የአባላት ስነምግባር ደንብ ቁጥር 6 ህዝባር 2008 አንቀጽ 64 ንዑስ አንቀጽ 1 መሰረት የውሳኔ ሐሳቡን ተቀብሎ እንዲያጸድቅ ጠይቃለሁ። በቀረበው የውሳኔ ሐሳብ ላይ ጥያቄ አስተያየት ያላችሁ ምክር ቤት አባላት እድል ሰጣለሁ። ከሌለ የእጩ አቅራቢ ኮሚቴ አባላትን የውሳኔ ሐሳብ ውሳኔ ቁጥር 3 ህዝባር 2016 ሆኖ መጽደቁን የምንደግፍ ሻ አመሰግናለሁ። ተቃውሞ ድምጽ ታቅቦ የለም። በዚህ መሰረት የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ለመሾም እጩ አቅራቢ ኮሚቴ ለማቋቋም የቀረበው የውሳኔ ሐሳብ ውሳኔ ቁጥር 3 ህዝባር 2016 ሆኖ በሙሉ ድምጽ ጸድቋል። አራተኛ መደበኛ ስብሰባ በዚህ አበቃ።